የምንማረው ቅድም አሁኑ በወንጌሉ ያነበቡት ነው። በቤተክርስቲያናችን የበዓላት ቀኖና ከመስከረም 8 ያለው ወቅት ሰሙነ ዮሐንስ ይባላል። የመጥምቀ መለኮት ቅዱስ ዮሐንስ ታሪኩ፣ ስራው፣ ገድሉ የሚነገርበት ጊዜ ነው። መዝሙሩም፣ ምንባቡም፣ ወረቡም፣ ሌላውም ሁሉ ከዚህ ጋር እየተያያዘ የሚገለጽ ነው። ዮሐንስ ታላቅ አባት ነው። ራሱ ባለቤቱ ክርስቶስ ሴቶች ከወለዷቸው ሁሉ እንደ ዮሐንስ ያለ አልተወለደም ብሎ ተናገረ። ከዮሐንስ ይበልጣል ተብሎ የተነገረው እሱ ባለቤቱ ክርስቶስ ብቻ ነው። ዮሐንስ ድንግል ነው፣ ባህታዊ ነው፣ ሐዋርያ ነው፣ እውነተኛ ነው፣ ሰማዕት ነው። ሁሉም ነገር ዮሐንስ ያላገኘው ጸጋ የለም። ሰው በአንዱ ይሳካለት በሌላው አይሳካለት፣ ዮሐንስ በሁሉ የተሳካለት ሰው ነው። ከልጅነቱ ጀምሮ በመንፈስ ቅዱስ የተመረጠ፣ አስቀድሞ በነቢያት የተነገረለት፣ ከእናቱ ማኅፀን ለክርስቶስ የሰገደ ሰው ነው። ዮሐንስ የኤልሳቤጥና የዘካርያስ ፍሬ ነው። ወላጆቹ ፍጹማን ነበሩ ብሎ ቅዱስ ሉቃስ በወንጌሉ በምዕራፍ 1 ቁጥር 5 ላይ መስክሮላቸው ሁለቱም በእግዚአብሔር ዘንድ ያለ ነውርና ያለ ነቀፋ የሚኖሩ ፍጹማን ነበሩ ይል። ይህ ትልቅ እድል ነው። ባልም ሚስትም ያለ ነውርና ያለ ነቀፋ፣ ሰው ነውር ቢጠፋበት ነቀፋ ያጣል፣ ነቀፋ ቢጠፋበት ነውር ያጣል። እነዚህ ግን ነውርም ነቀፋም ያልነበረባቸው። ነውር ማለት ሰው ራሱ ከሚሰራው ስራ ከሚያደርገው ድርጊት የሚመጣ ነው። ነቀፋ የሚባለው ደግሞ ሰውየው ባያደርገው እንኳ በሰው በመታማት የሚመጣ ነው። ሰውየው ላይ ፈጽሞ ይችላል፣ ግን እንግዲህ እኮ እንዲህ ሳያደርግ አይቀርም ተብሎ በመታማት የሚመጣ አለ። እነዚህ ሁለቱ ከሁለቱም ንጹህ ሆነው በእግዚአብሔር ፊት ደግሞ ፍጹም አለ። የእነሱ ጽድቃቸው በሰው ፊት አልነበረም፣ በእግዚአብሔር ፊት ጻድቃን ነበሩ፣ ፍጹማን ነበሩ ተብሎ ነው የተመሰከረላቸው። ይህ ትልቅ መታደል ነው። በእግዚአብሔር ፊት ፍጹም ሆኖ መገኘት፣ በሰው ፊት ፍጹም ሆኖ ለመገኘት በጣም ቀላል ነገር ነው። ኃጢአትን መደበቅ ብቻ፣ ኃጢአትን መሰወር ብቻ ይበቃል። ሰው ፊት ሲቆሙ ንጹህ መምሰል ተደብቆ ኃጢአት መስራት ከተቻለ በሰው ፊት ፍጹም መሆን ይቻላል። በእግዚአብሔር ፊት ፍጹም ሆኖ መገኘት ግን ከባድ ነው። ማይበራዊ ቋል ስለሆነ ልብና ኩላሊት ስለሚመለከት ሰው ማያውቀውን ስለሚያውቅ ልቡና ያመላለሰውን ኩላሊት ያጤሰውን ያውቀ ይላሉ አባቶች። ሰው ከማሰቡ በፊት ሊያስብ የፈለገውን ሁሉ ስለሚያውቅ በእግዚአብሔር ፊት ጻድቅ ሆኖ መገኘት ከባድ ነው። እነዚህ ባልና ሚስት ግን በእግዚአብሔር ፊት ጻድቅ አልነበሩ። ታሪካቸውን ታውቃላችሁ። አባቱ ዘካርያስ በቤተ መቅደስ ከቅዱስ ገብርኤል ጋር ሲነጋገር፣ እናቱ ኤልሳቤጥ ደግሞ በቤቷ ከድንግል ማርያም ጋር ትነጋገር ነበረ። የሁለቱም ጨዋታ ንግግር ከቅዱሳን ጋር ነው የነበረው። ይሄ ነው ፍጹማን ጻድቃን ያሰኛቸው። በምስጋና የተባበሩ፣ በሃይማኖት የተባበሩ፣ በአገልግሎት የተባበሩ፣ በሰማዕትነትም የተባበሩ ናቸው። አባቱ ዘካርያስን በቤተ መቅደስ ነው አይሁድ እሱ የወለደው ዮሐንስ ክርስቶስ መስሏቸው ያጠፉት መጥተው ዮሐንስን ሲያጡ አባቱን ገለው ነው ይሉ። እናቱ ደግሞ ልጇን ይዛ በረሃ ተንገላታ በበረሃ ነው ያረፈችው። የሁሉ መከራ የተቀበሉ በሰማዕትነት አንድ የሆኑ ሃይማኖትም ሞቱም አንድ ያደረጋቸው እንዲሁ ነው ያደገ ነው። ዮሐንስ በበረሃ ነው ያደገው። በቁመራ ገዳም በረሃ ውስጥ የበረሃ ማር እየበላ መናኝ ሆኖ ነው ያደገው። ህይወቱ በምናኔ ነው። ለእውነተኛ መናንያን ሁሉ፣ ለእውነተኛ ባህታውያን ሁሉ፣ ለእውነተኛ መነኮሳት ሁሉ አርአያ ምሳሌ የሚሆን ሰው ነው። ምንም ለአልቦ ጥሪት ነው። ምንም አይነት ሀብት ያልነበረው፣ ንብረት ያልነበረው፣ ከለበሳት ለብድ በስተቀር ከያዘው በትር በስተቀር ምንም ሀብት አልነበረው። እውነተኛ ምናኔ እንደዚህ ነው። ከመነኑ ትቶ ነው መመነን። አሁን ትቶ መመነን ሳይሆን
ማስመነን ነው የተለመደ የመጣው። ብዙ ሰው ከነ ሀብቱ ነው የሚመንነው። ይህ ምናኔ አይደለም። ምኑ ነው ፍጠት ነው የሚ የብዙ ሰው ምናኔ የሚተወው ነገር የለው። አንዳንዴ ሰውየው ነው ዓለምን የተወው ወይስ ዓለምናት ሰውየው ነው የተወች የሚለው በጣም ጥያቄ ውስጥ ነው ይገባል። ዓለም የተወችው ሰው መናኝ አይባል። ዓለምን የተወ ሰው ነው መናኝ። ዮሐንስ ዓለምን ነው የተወ። የዓለምን ጣዕም አያውቀው። በረሃን የኖረው በረሃን ያገኑ ከአራዊት ጋር ነው የኖረው። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ማቴዎስ ሲነግረን በምዕራፍ አራት ላይ ስለ ጾሙ በገዳመ ቆሮንቶስ እንዴት እንደጾመ ከአራዊት ጋር ነበረ ይላል። ከአራዊት ጋር ነበረ። ይሄ በኋላ ዘመን ለሚመጡ መናንያን ምሳሌ ነው። ሰው ከመነነ፣ ሰው ከመነቆሰ፣ ሰው አገር ከሄደ ኑሮ ከሰዎች ጋር አይደለም፣ ከፍትፍት ጋር አይደለም፣ ከጮማ ጋር አይደለም፣ ከገንዘብ ጋር አይደለም፣ ከአራዊት ጋር ነው። ምናኔ እንደሱ ነው። ከምድረሰ ወደ ምድር አራዊት ነው ምናኔ። ተገለበጠና ከምድር አራዊት ወደ ምድረሰ ሲሆን አገባ። ይሄ የዮሐንስ አርአያነት ምሳሌነት ጥቂት ጥቂት ቢሆን ዛሬ በሀገራችን አልጠፋም። በየገዳማት በየበረሃው ብዙ መናንያን አባቶች አሉ። ዓለምን ትተው ይሄዱ ብዙ መናንያን አባቶች አሉ። ከዚህ ዓለም እንኳንስ እዚያ ከኢትዮጵያ ይቅርና ትልቁ ለውጭን ዓለም ካዩ በኋላ ትልልቅ ቦታ ከደረሱ በኋላ እንኳ ትተውት ይሄን ዓለም በረሃ የገቡ አባቶች አሉ። ኢትዮጵያ በዚህ ድለኛ ናት። አልጠፋባትም። በብዙ ዓለም ይሄ ጠፍቷል። እቺ ትንሽ ጸጋ እኛ ጋር ጠፋችሁ። ቅሬታ እኛ ጋር ያለችው በረሃው ውስጥ ስትሄዱ መነኮሳቱ በትራቸውን ይዘው እንደቆሙ ሲጸልዩ በዚያው ትልቅ አርጓቸው ነፍሳቸው ከስጋቸው ተለይታ እንደቆሙ ይገኙ። ግን በጥቂቶች የብዙዎች ስም እንደሚጠፋ ሁሉ በጥቂቶች ደግሞ እንደኛ በመሰሉ ሰዎች ደግሞ ብዙዎች ስም ይጠፋል። ዛሬ ምንኩስና በገዳም ቢሆን ኑሮ፣ የመነኮሳት መኖሪያቸው ገዳማዊ ቢሆን ኑሮ በሀገራችን የተፈጠረው ብዙ ችግር ይካል። ምንኩስና ከገዳም መለየት፣ ያለ ገዳም የሚኖር መነኩሴ ከባህር የወጣ አሳ ማለት ነው። የሁለቱም ዕጣ ፈንታቸው መሞት ነው። መሞ የለም በስርዓታችን ለተልእኮ ካልሆነ፣ ቤተክርስቲያን አዛው ካልሆነ፣ ለግዳጅ ካልሆነ መነኩሴ ከገዳሙ ወጥቶ አለማዊ አይሆንም፣ አይሆንም። ይሄ ስርዓት አይደለም፣ ይሄ ስርዓት አይደለም። ወታደር በሲቪል ህግ አይታዘዝም። መነኩሴ በዓለማዊ አይታዘዝም። ኤስራት ጠፋ። ዛሬ እየጠፋ ነው። እኛም ለምደነዋል። በገዳሞች ከሚገኙት መነኮሳት ባልተናነሰ በአዲስ አበባ ይገኛሉ። በአዲስ አበባ ካሉት መነኮሳት በማይተናነሱ ሁኔታም አሜሪካ ይገኛሉ። የአሜሪካ የሚባስ ሌላው ከሚሰጠው ጊዛ ለመነኮሳት ይሰጥ ደስ የሚለው ምስል እኛ ነገ በገዳሞቻችን ምን እንደምናገኝ አሳሳቢ ነው። የዮሐንስን ታሪክ ሲታስብ እሱ ነው የምናስበው። ዮሐንስ ከገዳሙ የወጣው ለተልእኮ ነው። መንገድ ጠራቂ ስለሆነ መንገዱን ለመጥረቅ። እንደዚያም ሆኖ በሄሮም ሸለቆ ነው ሲያጠምቅ የነበረው። በሄሮም ሸለቆ ከተማ ገብቶ ከከተማውያን ጋር አይደለም። መብሉን አልቀየረም፣ መጠጡን አልቀየረም፣ ልብሱን አልቀየረም፣ ምኑም አልተቀየረም። እንደመነነ ልቡ ውስጥ ያ ምናኔው ነበረ ሲመጣ ልብ ካልመነነ እኮ ሰውነት ይመናል፣ ልብስ ይመናል። ቆቡ ስለተደረገ፣ ቀሚሱ ስለተለበሰ፣ መቋሚያው ስለተያዘ አለ። ዋናው ልቡናው ከመነነ እኮ ሰው ለእማይ መረባቲ ጎንደር ሰዋል በይ ይሉ ነበር። ላወቀባት ጎንደር ዋልባናል፣ ከተማውም ዋልባ ይሆናል ማለት ነው። ላላወቀበት ሰው ደግሞ ዋልባ ዲዛባት። ልቡናው ውስጥ ምን አለ? እንዴት ነው የሚያስበው? ዓለም እንዴት ነው የሚያስበው? ምግቡን አልቀየረም፣ ልብሱን አልቀየረም፣ ህይወቱን አልቀየረም። በሄሮም ሸለቆ ነው ሲያጠምቅ ከኔ በኋላ ከኔ የሚበልጥ የጫማውን ጠፍር ልፈታለት ማልችለው ይመጣል፣ እኔ በውሃ አጠምቃለሁ፣ እሱ በእሳት ያጠምቃል እያለ ሲነግራቸው ነው። አንተ ማን ነህ? እስኪ ራስህን ግለጽ። ክርስቶስ ነህ? ከነቢያት አንዱ ነህ? ማን ነህ ለመሆኑ አንተ ብለው አይሁን ግራ ገባቸው። ለምንድን ነው እንደዛ ያሉ?
ኃይለኛ ስለሆነ ደፋር ስለነበረ እንደ ኤልያስ ነገስታቱን የማይፈራ መኳንንቱን የማይፈራ ባለጸጎችን የማይፈራ ዮሐንስን እኮ ወታደሮች መጥተው ጠይቀውታል። ባለጸጎች መጥተው ጠይቀውታል። ባለስልጣናት መጥተው ጠይቀውታል። ለሁሉም የሚገባቸውን ለገጽ ሳያደላ ነው የነገረ። ለምንድን ነው እንዲህ ብሎ መናገር ድፍረቱን ከየት አገኘው? ምን ይቀር ሀብት የለው፣ ንብረት የለው፣ እርስት የለው፣ ድስት የለው፣ ምጣድ የለው፣ ምን ይቀር? እኛ የምንለው ለምን የምንፈራው አለን። በኋላ ምን ቦት ነው ገመድ አንድ ነገር ብንሆን የሚጎተት ገመድ አለ፣ የሚቀር ርስት አለ፣ ሹመት አለ፣ ስልጣን አለ፣ መኪና አለ፣ ቤት አለ። እሱ እንዴት ታደርገዋል? ዮሐንስ ምን ይቀርበ? ያለውም ለክርስቶስ ነው፣ ቢሄድም ወደ ክርስቶስ ነው። ምን ይቀርበታል? ምኑን ይነጥቁታል? ሰውን እኮ መቅጣት የሚቻለው ሀብት ንብረት ምን ሲኖረው ያለ ሰው በምን ይቀጣ? በገንዘብ አይቀጣ። ቢታሰር ለሱ በአት ይሆነዋል። ምን ይቸግረዋል? በአት የለመደ ሰው እስር ቤት ቢፈቱት ከአት ወደ በአት ነው። ምንም ለውጥ የለ፣ የሚቀርበት ነገር የለ። ለዚህ ነው ዮሐንስ ደፋር ነበረ። ዛሬ ደፋር መሆን ያጠቀበዚያ ብዙ ጓዝ አለን፣ ብዙ ነገር አለን፣ ብዙ ነገር አለን። የምንፈራበት፣ የምናፍርበት፣ የምንጨነቅበት፣ ምንቸገር እንጂ በቤተክርስቲያን ታሪክ እንደነ ዮሐንስ አፈወርቅ ያሉ በኤልያስ መንፈስ የመጡ ነበሩ። እንደነ አባ ፊሊጶስ ኢትዮጵያዊ በኤልያስ መንፈስ የመጡ ቤለቤት ቢናገሩ ብዙ አባቶቻችን እንደና አቡነ አሮን ያሉ እንደና አባ በጸሎተ ሚካኤል ያሉ እየተነሱ እኮ እነ ሰይፋርድን የወንድምህ እንዲህ ስለታገባ ትችል ብሎ እኮ ፊት ለፊት ተናገሩ። በድፍረት ብዙ መከራ የተቀበሉ ለምን ደስ ያደርጋለ? ያዕቆብ የተባለውን ሊቀ ጳጳስ ሲያንገላታው አባታችን ልታንገላታ አትችልም፣ አንተ ንጉሥ ነህ፣ የምድር ነህ፣ እሱ የሰማይ ነው። ለሰማዩ የምድሩ ይታዘዛል እንጂ የሰማዩ ለምድሩ ሊታዘዝ አይችልም ብለው እኮ እና አባ በጸሎተ ሚካኤል ፊት ለፊት ተሟግተውታል። ተገርፈዋል፣ ተሰደዋል፣ ብዙ መከራ ተቀብለዋል። ምንም አልመሰላቸውም፣ ምንም አልመሰላቸውም። ለምንድን ነው እነዚህ ሰዎች ይሄን ሁሉ ሲቀበሉ ከነገስታቱ ጋር ፊት ለፊት መግጠም የቻሉት? እንደኛ ስጋ ናቸው። ኤልያስ እንደኛ ሰው ነበረ ብሏል ሙሴ። እንደኛ ሰዎች ናቸው። አያማቸውም፣ ያማቸዋል። አይረባቸውም፣ ይረባቸዋል። አይጠማቸው ይጠማቸዋል። ግን እነሱ በምድር ያሉ ሰማያውያን ስለሆኑ ምድርን ንቀዋታል። ጊዜ ምን ይቀርባል? ኤልያስ እያለው ሁለተኛ ነ በኤልያስ መንፈስ ስለመጣ ነው ዮሐንስ ኤልያስ ነህን? ኤልያስ ነብይ ነህን? ምትናገረው ከኔ በኋላ ይመጣል ትላለን። ነብይ ነህ? ክርስቶስ ነህን? ብለውታል። ምክንያቱም በታሪካቸው እንዲህ አይነት ሰው አይተው አያውቁም። ዮሐንስ ሳይበላና ሳይጠጣ መጣ ብሎ ጌታ ራሱ እንደተናገረለት ሳይበላና ሳይጠጣ ነው የሚያውቁ። የእነሱን አይነት ምግብ ፈሪሳውያን፣ ሰዱቃውያን ጸሎት ለማድረግ የባልቴኖቹን ቤት ይበዘብዙ ነበር፣ የመኳንንቱን ቤት ይበዘብዙ ነበር። ይሄን ያህል ጸሎት ተጸለይላችሁ ይሄን ያህል እንጀራ ታመጣላችሁ ብለው ጸሎት ማስረዘም ይወዱ ነበር። ጸሎት የሚያስረዝሙ ለእግዚአብሔር ብለው አይደለም። እንደዚህ ሀገር ሰው በሰዓት እንደሚከፈለው እነሱ በጸለው ግን ነበር የሚያስከፍሉ። አንድ ሰዓት ከጸለዩ አንድ እንጀራ፣ ሁለት ሰዓት ከጸለዩ ስለዚህ ብዙ እንጀራ ለማኝ ብዙ ሰዓት ይጸልዩ። እንዲህ አድርገው የበዘብዟቸው ስለነበር እሱ ደግሞ ምንም ስለማይፈልግ ምንም ስላልነበረው አንተ ይመጣል የተባለው ክርስቶስ አይደለውም። ዮሐንስ ልኩን የሚያው አይደለውም። አጋጣሚውን እንጠቀማለን አይደለውም። እኔ እንደምትሉት አይደለውም። ማን ነው ዛሬ የሚለው ያልሆነውን አይደለሁም የሚል አይደለሁም። በቃ እኔ አይደለሁም። ሰዎች የማይገባውን ክብር ሲሰጡት እኔ አይገባኝም፣ አይደለሁም፣ እንደዚህ እንደምታስቡት አይደለሁም። ብዙዎቻችን ተጠልፈን የወደቅነው በከንቱ ውዳሴ ነው። የሌለንን ነገር ያልሆነውን ነገር እንደሆነው ሲነግሩ ሰዎች ለምን እንቀበላቸው? ለምን እሺ እንላቸዋለን? ለምን በዮሐንስ እኔ አይደለሁም ለምን አለ? እኔ አይደለሁም። አገሪቱ ቀጥ ብላ ምትሄደው በአንተ ጸሎት ነው ስንባል ለምን እሺ እንላቸዋለን?
አንተ ባትኖር ኑሮ ይሄ ቤተክርስቲያን አይኖርም ነበረ ስንባል፣ እውነት ነው። እኔ ባትኖርማ አይኖርም ብለን ለምን ይፈልጋል? እኔ አይደለሁም ለምን አንል? እኔ አይደለሁም በእኔ አይደለም ይሄ ስራ የሚሰራው ለምን አንል? የሌለንን ቁንጅና የሌለንን ውበት የሌለንን ቁመት የሌለንን ጸጋ አላችሁ ስትባል ለምን ይችል ውሸታችሁ? እኔ እንደዚህ አይደለሁም። ይሄ እኮ ዮሐንስ ይሄን ያስተማረ እኔ አይደለሁም ደምቱታ
አይደሉም ሲባል መልሱ አማላጅ ነው ሲባል መልሱ ከሌባሪ ነው ሲባል መልሱ ድንግል ማርያም አላማለደችም ማታማለደች ሲባል መልሱ ስለ ቤተ ክርስቲያን መልሱ ስለ ቅዱሳን መልሱ ስለ ራሳችሁ ግን መልሳችሁ ስለ እናንተ የሚናገር ትውልድ ደግሞ እሱ ያስተስ መልስ የሚሰጥ ትውልድ ደግሞ እሱ ያስተስ አባቶቻችን ይህን ይነግ ዮሐንስ ለራሱ መልስ አሰጥ የተራሰው ነኝ ብሏቸው ያለ ስለ ክርስቶስ ይነገራቸው ጌታ ግን ስለ ዮሐንስ የሚገባውን ይነገራቸው መልስ የሰጠው ጌታ ነው ስለ ዮሐንስ አይሁድ ለዮሐንስ የጠየቁትን ጥያቄ የመለሰው ጌታ ነው አንተ ማነህ ያሉትን ዮሐንስ አልመለሰላቸው ጌታ ግን እሱማ ሴቶች ኮልሏቸው ሁሉ የሚበልጥ ነው እሱማ የሚነድና የሚያበራ መብራት ነው ብሎ ጌታ መልሱ ሰጥቷቸዋል እኛ ስለ እሱ እንማር ስለ ሃይማኖታችን እንመስል ስለ እምነታችን እናየ ስለ ሰማያዊ ቤታችን ስለ ራሳችን አንጨን ተውት ይሄን ዓለም እንደሆነ እኛ ተናገር አናሳምነው እኛ መስለን መጨረሻ እናሳምነው እንዲህ ነኝ ምንለው አያምንም እንዲህ አይደለውም ምንለው የተናገረውን ብንቀበለው አያምንም የተናገረውን ብንቃወመው አያምንም እዚህ ለምን እንጀምራለን ንጹሕ አባሪ ኢየሱስ ክርስቶስን ወንበዴ ብሎ የሰቀለ ዓለም እኛ ቢለግን ያስገባል እያበላ እያጠጣ እየፈወሰ ጎባጣ እያቀና እንኳ ማመን አቅቶታል እኮ አለን እኔ እኛ ምን ያስጨንቀናል እሱን እንቶ መመስከር ያቀብል መናገር ያለብን ስለ ሃይማኖት እኛ ስለሌለው ነው ምናል ማድረግ ያለብን ዮሐንስ በእውነት ኖረ ለእውነት ኖረ በእውነት ሞተ ህይወቱ እውነት ነው ኑሮ እውነት ነው የሞተው እውነት ነው ሄሮድስን ቢለፊት የተናገ የወንድምህ ሚስት ማጣት አትችልም ሄሮድስ ፈርቶት ነበር ህዝቡ ሁሉ እንደ ነቢይ እንደ ልዩ ነገር ነበርና ቢሆን ዮሐንስን ፈርቶት ነበር ለቅዱሳን ክብራቸው ሞታቸው ስለሆነ ክቡር ሞቱ ለጻድቅ የጻድቅ ሞቱ ክቡር ስለሆነ የከበረ ስለሆነ ዮሐንስ አንገቱን ተሰይፎ ነው እችን ምድር የተገላገለ ያውም አንገቱ በአረብ በረሃ ሶስት ዓመት ሙሉ ንስሐ ግቡ እያለች እየሰበገች ይህ ትልቅ ለእውነት የኖረ ሰው ስለሆነ እውነት አለለየች ህይወቱን ነው የሰጠው ለእውነት ህይወቱን ሰጠ እውነት ማለት ይችላል እውነት ህይወቱን ሰጠ መራራና አስቸጋሪና አስጨናቂና እውነተኛ ሰዎች የሚያጫጭ ነው እውነተኛ ሆኖ ረጅም እድሜ የኖረ ሰው እውነተኛ ሰዎች የሚያጩ በጣም አጭር ከሀያ እስከ ሰላሳ ዓመት በላይ አይኖሩም እዚች ምድር ላይ እነ ቅዱስ ጊዮርጊስ ዘመን የሚያጫጭ እነ አርሴማ የሚያጫጭ እነ ቅዱስ ቂርቆስ የሚያጫጭ እነ መርቆሪዎስ እነ ፋሲለደስ እነ አትናቲዎስ እነ ዮሐንስ አፎር ይችን ምድር በቶሎ ነው የተገላግሏል ለምን ዓለም እውነተኞችን አትፈልግም ዓለም የምትፈልገው መስሎ አዳሪዎችን ተመሳስለው የሚያድሩትን ተመሳስለው የሚያድሩትን ብቻ ነው የምትፈልገው እውነተኞቹ ሰዎች ስለምታሳድግ የእውነተኛ ሰዎች የሚያጩ አቸው ለእውነት ኖረ በእውነት ኖረ በእውነት ይሄንን ታላቅ አባት ወግድ በደሰናችን በየጊዜው እንድናስበው በተለያየ በበዓሉ በመዝሙሩ በታሪኩ በመጽሐፉ በምንባቡ ማሰብ ስላለብን የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ የእምነታችሁን ፍሬ መለከታችሁ በሕይወታቸው ምሰሏቸው ስለተባል እንድንመስል ማለት ነው እንድንመስ ስለ ነገረ ማርያም አስተምሮናል ስለ ነገረ ክርስቶስ አስተምሮናል ስለ ስግደት አስተምሮናል ስለ እውነት አስተምሮናል ስለ ትሕትና አስተምሮናል ስለ ሰማዕትነትም አስተምሮናል ይሄ ሁሉ አስተባብሮ የያዘ ታላቅ ሰው ዮሐንስ ይህን ሁሉ የያዘ ሰው ዓለምን የናቀ ዓለምን ንቆ ያሸነፈ ሄሮድስ ዛሬ ማን ያስታውሰዋል ሄሮድስስም ማን ያጠንሰዋል ሁለት ሄሮድያዳን
በግፋት ካልሆነ ማን ያስታውሳታል? ዮሐንስን ግን አለም በሙሉ ያስታውሳል። አለም በሙሉ ያስታውሳል። በሰማይ መላእክት ያስታውሱታል። በገነት ጻድቃን ያስታውሱታል። በምድር ደግሞ እኛ ሕያዋን እናስታውሳለን። እነዚያን ክፉዎችን ግን ማን ያስታውሳል? ስም አጠራራቸው አይታወቅም። የሄሮድያዳ መቃብር የት አለ? የሄሮድስ ታሪክ የት አለ? ሄሮድስ የሰራው ከተማ ፈርሷል። ስም አጠራሩ ጠፍቷል። ዮሐንስ ግን ይኸው በህንፃ ምዕመናን በምዕመናን ልቡና ህንፃ ተሰርቶለት ይለው ይኖራል። እሱ ስለ ክርስቶስ መሰከረ፣ ክርስቶስም ስለ እሱ መሰከረ። ይህ ታላቅ ጸጋ ነው። እኛም ዛሬ የምንከተለው የሚገባውን ነገር እሱ ነው። የምናገለግል ሰዎች፣ ክርስቲያን የሆኑ ሰዎች፣ እግዚአብሔርን ወደን የመጣን ሰዎች ስለ ራሳችን ብዙ አንጨነቅ። አንዳንድ ጊዜ አንዳንድ ነገር እናደርግና ሰዎች ሳያውቁልን ሲቀሩ በጣም ጥሩ ነው። ቤተክርስቲያን ገንዘብ ሰጥተን፣ መባውን ሰጥተን፣ ማያቀቅሳብን ሰጥተን፣ አንዳች ነገር አድርገን ወይ አሰርተን ወይ ገዝተን አምርተን ዝም ስትባል እግዚአብሔር የረሳው ይመስል እንዲነገርልን በጣም እንፈልጋለን። እገሌ እንዲገዛ፣ እገሌ ይሄን ገንዘብ ሰጠ፣ እገሌ እና እገሌ ደግሞ ይሄን ድግስ ደገሱ፣ እገሌ ደግሞ ይሄን ምንጣፍ አመጣው፣ ይሄን ስፒከር ደግሞ እገሌ አመጣው፣ እገሌ ነው ለዚህ ቤተክርስቲያን እንዲህ እያደረገ ያለው ሲባል ብዙ ሰዎች ደስ ይላል። እኛ ዝም ብንል እኮ እግዚአብሔር ራሱ ይናገር። እኛ ግን ብዙ ስለምናወራ እግዚአብሔር ዝም እናሰኛል። የምንሰጠው ለማን ነው? ለካህኑ ነው? ለእግዚአብሔር እኮ እግዚአብሔር የሚመዘግበው ነው የምንሰጠው እንጂ ሰበካ ጉባኤው እንዲመዘግበው እኳ የሚያስ ሰበካ ጉባኤው መመዝገብ ያለበት ለንብረት አስተዳደሩ ለገንዘብ ቁጥጥሩ ሲል ነው። ምስጋና መሻት ያለበት ከእግዚአብሔር፣ በረከት መፈለግ ያለበት ከእግዚአብሔር፣ ስማችንን እንዲጠራ መፈለግ ያለብን በሰማይ ነው። እና አንተ የአባቴ ብሩ ዓለም ሳይፈጠር ተዘጋጀ ገበት ለመባል ነው እንጂ ምን ደግሞ ብዙ ቦታ ያለው ስዕል አስለው የእነሱን ፎቶግራፍ ከስዕሉ ባልተናነሰ ውስጡ የሚያስገቡ ሰው አንድ ሜትር ስዕል አስለው 30 ሴንቲሜትር ፎቶ ውስጡ ይበዳል። እዚህ በላይ በሽራ ምን አለ? ምን ያደርግ? ምን እንዲሆን እንዲሰገድ ነው የሚፈልጉት? እነሱ ከንቱ ውዳሴ በሽራ፣ ከንቱ ውዳሴ ከጎንደር ዘመን ወዲህ የመጣበት ጣል። መኳንንቱ መሳፍንቱ ራሳቸውን ከፍ ለማድረግ እንደቀደሙት አባቶቻቸው መስራት ሲገባቸው በደንብ ስዕላቸውን ማሳል ጀምሩ። እኛ ደግሞ በፎቶግራፍ ዘመን ፎቶ ነው እግዚአብሔር ለእግዚአብሔር የምንሰጠው እሱ ያያል። እሱ ስለሚያይ እንዲያውም ቀኝህ የምትሰጠውን ግራህ አትይ። እንኳንስ ህዝብ ሰብስበህ ብታስጨበጭ አንዱ እጅ ሲሰጥ ሌላው እጅ ማይኝ ነው። በስውር ስጡ እኮ ነው። እኛ በስውር መስጠትን እንደ ነውር ቆጥረ ነው። ህዝብ በተሰበሰበ ካልሆነ መስጠቀር ጥሪ ነው። ካልተጨበጨበ መስጠቀር ካልታወጀ ሰው ካላወቀው በስተቀር ቅሪነት። ሁለተኛ እኔ አልደግስም ይሉ ሰዎች ያቀር ይህም ሁሉ ወጥ ሰርቼ ወዱ እንጀራ ሰርቼ እንደው ወይዘሮ ገሪት ናቸው ያመጡ ሳይባል እኔ ሁለተኛ የሁሉ ነገር ለፍቼ እንደው ስማችን ሳይጠራ እኔ ሁለተኛ ማ ያው ምስ ቤተክርስቲያን አ ስደኔ በሌላይትም ሳይኖራቸው ያቆ ነገሬ ሳይቀየሙ አይ እንዴት ኔ ስማ ምን ያደርግ የተጠሩት የተጠቀሙ መሰላችሁ? ይ የተጠሩት እኮ አልተጠቀሙ። እናቶቻችን ታስታውሳላችሁ? ከንቱ ውዳሴ የማይፈልጉት እናቶቻችን፣ የሰይጣንን አሽክላ የሚያውቁት እናቶቻችን ጥንት ወደ ገዳም ሊሳለሙ እንደ ደብረ ሊባኖስ፣ እንደ ዋልድባ፣ እንደ ላሊበላ፣ እንደ አክሱም፣ እንደ ቁልቢ ገብሬ ብዙ መናን ሄደው የሚሳለሙት ቦታ ሊሄዱ ሲነሱ የት ልትሄዱ ነው ሲባሉ ደብረ ሊባኖስ ላይ ላሊበላ ልሳለ አክሱም ልሳለ አይ ውሃ ለበላ እንጨት ሰሉ ለምንድን ነው? በዚህ በትምህርት ተንቋት ትርጓሜ ላይ ሰይጣን የታሰበውን አያውቅም፣ የተነገረውን ግን ያውቃል። ሰው የሚያስበውን አያውቅም። ለዚህ ነው ሔዋንን
ምንም እንደምታስብ ስለማያውቅ አስደፍቶ አስደፍቶ ሚስጥሯን ያወጣል። የተነገረውን ግን ስለሚያውቅ ሊባኖስ ሊሄድ ነው ሲል መንገድ ላይ የአብርሃምን ልጆች እንደከለከለ ብዙ ማከላከያ መንገድ ያመጣል። እንጨት ሰብር ነው፣ ውሃ ልቀዳ ነው፣ ዘመር ልጠይቅ ነው እንዳሉ ነው የሚደርሱ። ግን ያ እሱ የእናቶቻችን ጸጋ ጠፍቶብን አይደለም እየሄድን ለመሄድ ስናስብ ገና ወያት ገና ገና ስትሆን ከኛ ይበረታል። በጸጋ ያንሳል እንጂ በቴክኒክ አንበልጠው። ነገሮችን ሁሉ ያስብ። እዚህ ነው ወዳጆች፣ ሁልጊዜ የጽድቅ ስራ በስውር በአዋጅ አይደለም። ሰው እያየ አይደለም፣ እግዚአብሔር እያየ ነው። ይህንን ገንዘብ ማድረግ ብቻ አለ። ህይወታቸውን የሚሰጡት ለቤተ ክርስቲያን ህይወታቸው እኛ የምንጠየቀው ምንድን ነው? በጣም ጥቂት ነገር ነው የምንጠየቀው። ከእንቅልፋችን ቀንሰን መተን አስገዝ፣ ከረፍት ሰዓታችን ቀንሰን መተን መማር፣ ከገንዘባችን ያውም ከአስራት ከበኩራቱ ጥቂት ቀንሰን ለቤተክርስቲያን መስጠት እኮ ነው እየተለመድ ያለ ነው። የሚገባ ነጓል ከሚገባ በጣም ጥቂት ማድረግ ከሚገባ በጣም ጥቂቱ ህይወታችን መስጠት ሲገባ ከጊዜያችን አንድ ሰዓት ሁለት ሰዓት ገንዘባችን ሙሉ መስጠት ሲገባ ከገንዘባችን 10 ብር 20 ብር ነው የተጠየቀ። እሱም ዳገት ሆኖብን መከራ፣ እሱም ዳገት በእሱም በጉዳ ሲሽተበት መከራ። ስለዚህ ወገኖች ሲሆን የሚገባችሁ ሁሉ ባደረጋችሁ ጊዜ ነው ያለው ወንጌሉ። የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። እኔ እኮ በዙኛ ድርግ ያለው ብሎ አለ። የማንጠቅም ባሪያዎች ነን እንደ የታዘዘውን ዝብለን አድርገናል እንጂ ይህን ያህል ስም የሚጠራጠር አይደለም በሉ። የቤተክርስቲያን አንድ ነገር ስናደረግ እውነት አንውጡ። ለእግዚአብሔር መስጠት መበደር፣ ለእግዚአብሔር አንድ ነገር ማድረግ መቀበል፣ ለሰው አንድ ነገር መስጠት ማበደር፣ ለእግዚአብሔር መስጠት ግን መቀበል። አንድ ብር ሰጥቶ ሰው 10 ይወስዳል። አንድ ሰዓት ሰጥቶ 10 ሰዓት ያገኝ። ማትረፍ የሰጠነው እንዳይመስላል። ለዚህ ነው ከተቀበልነው ያንተ ሰጠን ይላል። ከራስ ካንተ ያንተ ነው የሰጠን፣ እሱንም ቀንሰን የሰጠን። መስጠት ያለብን ቀንሰን እና ህይወታቸውን የሰጡ ቅዱሳን ልጆች ስለሆን፣ ህይወታቸውን የሰጡ ሰማዕታት ልጆች ስለሆን ለቤተ እግዚአብሔር የምንሰጠውን በደስታ አይ ከዚህ በላይ ነበር እኮ ማድረግ የነበረብን፣ ከዚህ በላይ ጊዜ መስጠት ነበረብን፣ ከዚህ በላይ ጉልበት መስጠት ነበረብን፣ ከዚህ በላይ ከእንቅልፌ መሰዋት ነበረብን፣ ከዚህ በላይ ከገንዘቤ መስጠት ነበረብኝ። አቅመ ደካማ ሁኜ በመንፈሳዊ ህይወቴ ስላልበረታ ሆኖ እና እችን ትንሿን ጥቂቷን እችን ፈቀድ የበላይ ሰብን ያችን ትልቅ ውሃ እንደተቀበል የሌሎች ተቀበል ብለን ከትህትና ጋር ብናደርገው እንጠቀምበታለን። ከዚያ እግዚአብሔር ደግሞ አብዝቶ ይባርከንና አብዝተን ማድረግ እንጀምራለን። አብዝቶ ይሰጠንና አብዝተን መስጠት እንጀምራለን። አብዝቶ ያበረታንና አብዝተን መበርታት እንጀምራለን። እግዚአብሔር ፍርነት ድንግል ማርያም ታይ ይታያል።